የአማርኛ ፊደላትን በእንግሊዘኛ ፊደላት በትክክል እንዴት መጻፍ እንችላለን ብላችሁ ለጠየቃችሁኝ የሚሆን ክላስ አዘጋጅቻለሁ። ይሄ ክላስ ለናንተ ብቻ ሳይሆን ለሁሉም በሚሆን አይነት መልኩ ያዘጋጀሁት ክላስ ነው። በጥሩ ሁኔታ ከሀ እስከ ፐ ያሉትን የአማርኛ ፊደላት እንዴት አድርገን በእንግሊዘኛ ፊደላት እንጽፋለን የሚለውን በዝርዝር የምንመለከት ይሆናል። የመጀመሪያውን ከመጀመሪያ በፊት ጠቅለል ያለ ነገር ስለ አማርኛ ፊደላት መናገር ያስፈልጋል። ሶ የአማርኛ ፊደላት በአጠቃላይ 33 ፊደላት አሉ። ከላይ ወደ ታች ሲታዩ ወደ ጎን ደግሞ 7 አሉ። ስለዚህ 33 ሲባዛ 7 በአጠቃላይ ወደ 231 የሚጠጉ የአማርኛ ፊደላት አሉ። እና እነዚህን ፊደላት በእንግሊዘኛ ፊደላት እንዴት እንጽፋለን የዛሬ የዚህ ክላስ ትኩረት ይሆናል። ለመጀመሪያ ጊዜ ከሆነ ወደዚህ ክላስ የመጣችሁት ስሜ አብርሃም ይባላል። እንኳን በሰላም መጣችሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ክላሶችን እንድትከታተሉ ይሁን። የመጀመሪያውን እንጀምራለን። ሀ እንዴት አድርገን ነው የምንጽፈው? H A Who H U He H I Ha ይደገማል H A He H E H H Ho H O All right Le L E Lu Li La le le lo ha halletaw hanna hamruha ተመሳሳይ ናቸው። ስለዚህ ተመሳሳይ የሆነ መንገድን ይከተላሉ ማለት ነው። hu hi ha he ho all right ma m e mu mi m i ma okay me me mo sa su si sa se su so ra ru okay ri ra re ra re okay r e re ro r o okay sa ተመሳሳይ ነው ከላኛው sa ጋር። ስለዚህ sa s e su si okay sa se se so she shu she sha she shu okay s h sho all right የሚቀጥለው ቦርድ ላይ የተረፉትን የምናይ ይሆናል። ቀ okay ka ku ki ka ke ku ko okay ba bu
Okay, B, Ba, Be, B, Bo, Te, Tu, Ti, Ta, Te, Ti, To, Che, Chu, Chi, Cha, Che, Chi, Cho. All right. Ha. ተመሳሳይ ነው ከላኞቹ ሀጋ ሁ ሂ ሃ ሄ ህ ሆ alright then ነ ኑ ኒ ና ኔ ን ኖ alright ኘ ጂኤን ኦኬ ኘ ኙ ኚ ኛ ኘ ኝ ኞ ጂኤን ኦ ኦኬ then አ U E A E U O K K K K K K K H H H H H H H All right, let me get the board line at the lalan. Where Wu We Wa We Wu Wo Okay, A Yeh A kazanyo kalai kayeno aga tamasasayeno selezi A U Okay, E A E E O Z Z Z Z Z Z Z All right. Then je okay? Je z d h e je ju ji ja je okay, je jo. Okay, ye you Yi Ya Ye Ye Yo Okay, De Do Di Da De
d do okay j ju g ja j j jo g gu gi ga ge g go okay ta ta t e tu ti ta te t to okay then che okay c h e che chu chi cha che c h e okay che ch ch cho all right የሚቀጥለው ላይ የተረፉትን እንቀጥላለን አ ኡ ፒ pa pe pe po okay then sa su si sa se se so ከላኛው ጸጋ ተመሳሳይ ነው ስለዚህ የላኛውን መንገም ነው ጸጹ ኦኬ ጺ ጻ ጺ ጺ then so all right then fa fu fi fa fe fe fo then the last one is pa okay pa pa pu pi pa pe pe po All right እንግዲህ ይህንን ይመስላል የአማርኛ ፊደላትን በእንግሊዘኛ አልፋቤት በትክክል መጻፍ ይህንን ይመስላል ምናልባት ከደጋገማችሁትና እስክርቢቶና ወረቀት አዘጋጅታችሁ ለምሳሌ እስክርቢቶና ወረቀት አዘጋጅታችሁ ለብቻችሁ ስታጠኑ ሀ ሁ ሂ ሃ ሄ ሆ ይሄንን ወስዳችሁ ከዛ እናንተ ከስር ከላይ ያለውን ከጻፋችሁ በኋላ ሀ ሁ ሂ ኦኬ ሀ ሄ ህ ሆ እያላችሁ ሁሉንም ከሀ እስከ ፐ ድረስ ያለውን ኦኬ ፐ ፑ ፒ ፓ ፔ ፕ ፖ እዚህ ድረስ ያለውን በማጥናት ግንዛቤያችሁን ማሳደግ ትችላላችሁ ድንገት እንግሊዘኛ ቋንቋ የማንበብ ችግር ያለባችሁ ልጆች ይሄንን ከሀስከፐ ያለውን በደንብ ብታጠኑትና እየጻፋችሁ አምሯችሁስ ማስቀመጥ ብትጀምሩ እንግሊዘኛ ቋንቋ ለማንበብ ቶሎ ፈጣን የምትሆኑ ይሆናል እንግሊዘኛ ቋንቋ ለማንበብ ይጠቅማል እንግሊዘኛ ቋንቋን በደንብ ባግባቡ አንባቡንም ለማወቅ ስለሚጠቅም ይሄንን በተለማመዱት በጎ ነው የሚል አስተያየት አለኝ ጥያቄና አስተያየት ካላችሁ ኮሜንቱ ላይ አስቀምጡልኝ ይሄንን ቪዲዮ ከተመለከታችሁ ለሌሎች እንዲደርስ ኦኬ በፌስቡክ ሊሆን ይችላል በሜሴንጀር በዋትስአፕ ሼር አድርጉት ከስር ደግሞ ላይክ ብታደርጉት ለሌሎች የሚሰራጭበትን
መንገድ ይፈጥራል። ከዛ በተረፈ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የተለያዩ ትምህርቶችን መከታተል ትችላላችሁ። እኔ በሚቀጥለው ክላስ እስከማገኛችሁ ጁህ የእግዚአብሔር ሰላም ከእናንተ ጋር ይሁን። ሐሳባችሁን ከስር ኮሜንቱ ላይ አስተያየትም ጥያቄም ካላችሁ አስቀምጡልኝ። በሌላ ጊዜ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። መልካም ጊዜ። ቻው።